ዮሐንስ ወንጌል ምዕራፍ 3 ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና የሕግ መምህር መጥቶ ኢየሱስን መምህር ሆይ ረቢ ሆይ አንተ የምታደርጋቸውን እነዚህ ምልክቶች አንተ የምታደርጋቸውን እነዚህ ታምራቶች ሰው ከእግዚአብሔር ካልተቀበለ በቀር ከእግዚአብሔር ካልሆነ በቀር ሊያደርጋቸው አይችልም አንተ የምታደርጋቸውን ለማድረግ እግዚአብሔር ካንተ ጋር መሆን አለበት ነው ያላቸው ኢየሱስ መልሶ እውነት ላለው ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው ጎን ያለው ሰው ነካርገውና ክርስትና መወለድ ነው ብለው ክርስትና ፈውስ አይደለም ክርስትና ፕሮፌሲ አይደለም ክርስትና ዴሊቨራንስ አይደለም ክርስትና በክርስቶስ ኢየሱስ ማመን ነው ኢየሱስ በሚያደርገው ምልክትና ታምራት ተደንቆ ተገርሞ በእውነት አንተ እውነተኛ የእግዚአብሔር ሰው ነህ አንተ ከእግዚአብሔር የተላከነ ብሎ ሪቫይቭድ ሲሆን ኢየሱስ አወረደው ምን አለው እውነት ላለው ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልና አለው ኢየሱስም መለሰ እንዲህ ሲል እውነት ላለው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ከስጋ የተወለደ ስጋ ነው ከመንፈስ የተወለደ መንፈስ ነው ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቁ ንፋስ ወደሚወደው ይነፍሳል ድምጹን ሰማለ ነገር ግን ከወዴት እንደመጣ ወዴት እንደሄድ አታውቅም ከመንፈስ የተወለደ ሁሉ እንዲሁ ነው የእግዚአብሔር መንግስት መውረስ የሚቻለው በሁለተኛ ልደት ነው ኢየሱስ ይህንን የሕግ መምህር ይህንን ታላቅ ሰው ጌታን ተቀበላለሁ ለምን ዳግመኛ ካልተወለደ የእግዚአብሔር መንግስት ማየት አይችልም ሰው እንዴት ዳግመኛ ይወለዳል አንዴ ከተወለደ በኋላ ካደገ ከሸመገለ በኋላ ወደ እናቱ ማህፀን ገብቶ ዳግም ይወለዳልን አይደለም ዳግም መወለድ ማለት እንደገና ወደ እናትህ ሆድ ገብተህ ወይም ወደ እናትህ ሆድ ገብቼ ወይም ወደ እናትሽ ሆድ ገብተሽ ዳግም የምትወለጂ ወይም ዳግም የምወለደው አይደለም ታዲያ እንዴት ነው ዳግም መወለድ ማለት በክርስቶስ ኢየሱስ በመስቀል ላይ በተሰራው ሥራ ማመን ነው የእግዚአብሔር የልጅነትን መንፈስ መቀበል ነው ስለዚህ ወደ እናታችን ማህፀን ዳግም ገብተን እንደገና መወለድ ሳይሆን በአጥያት ምክንያት በዘፍጥረት ምዕራፍ 3 ላይ የሞተው ምናችን ነው መንፈሳችን ነው ከዚህ ፍሬ በበላ ጊዜ ምን ተሆናለ ሞትን ትሞታለ አለው ያንን ፍሬ በበላ ጊዜ አዳም አልሞተም አዳም እንቅስቃሴው እንደነበረ ቀጠለ አዳም የሞተው ምኑ ነው ከእግዚአብሔር ጋር የነበረው ግንኙነት ነው መንፈሱ ነው ውስጡ የነበረው ከእግዚአብሔር ጋር የሚያወራበት ያ የልጅነት የመንግስተ ሰማያት ስፒሪት ነው ከሱ ላይ ይወጣው ስለዚህ ዳግም የምንወለደው ወደ እናታችን ማህፀን ድጋሚ ገብተን ፊዚካሊ ልንወለድ ሳይሆን ስፒሪቹዋል ወይ መንፈሳዊ በሆነው መወለድን ያመለክታል አካል ለብሰናል ይሄ ውጫዊ ማንነታችን ነው ውስጣችን ደግሞ ሌላ ማንነት አለ እግዚአብሔራዊ ማንነት ወይ መንፈሳዊ ማንነታችን ኢየሱስ መልሶ እንዲያለው አንተ የእስራኤል መምህር ስትሆን ይን አታውቀምን እውነት ነው ተላሃለው የምናውቀውን እናገራለን ያየነውን ምን መስከራለን ምስክርነታችን አተቀበሉ ቆንጆ አስተማሪ ነህ ብዙ ነገር ገብቷል ግን ይሄ እንዴት እንደተሰወረብ ገርሞኛል ነው ብዙ መጽሐፍ ቅዱሳዊ ቃሎችን ታቃለ ግን ስለ ዳግም መወለድ እንዴት አላወከም ብሎ ኢየሱስ ተገረመ ክርስትና በማንበብ የሚመጣ ጉዳይ አይደለም ክርስትና መገለጥ ነው አብ ራሱን ፈቅዶ ካልገለጠል በቀር ኢየሱስ ክርስቶስ እንድትድን ካላረገ በቀር አንተ በራስህ መዳን አትችልም አንተ የሕግ መምህር ነህ ብዙ ነገር ታውቃለህ ብዙ ነገር አንብባሃል ብዙ ዕውቀት አለ እንዳንተ የተማረ የለም እንዳንተ መጽሐፍ ቅዱስን የሚያውቅ የለም የብሉይ ኪዳን መጽሐፍትን ታገላብጣለህ የነቢያትን መጽሐፍ ታገላብጣለህ ይሄንን ግን እንዴት መረዳት አቃታለህ ብዙ ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ይለያያል በጣም ስለ እግዚአብሔር ብዙ ኢንፎርሜሽን መያዝና እግዚአብሔር ማወቅ ይለያያል እግዚአብሔር ማወቅ ግን መጥፎ ነው አላልኩም እግዚአብሔር ማወቅ መልካም ብዙ ማንበብ መጥፎ ነው አላልኩም ብዙ ማንበብ በጣም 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 ነገር ግን ስላነበብን እግዚአብሔርን አናውቀውም እግዚአብሔር ራሱን ስለገለጠልን ግን እናውቀዋለን እግዚአብሔር ማንንም ሊያውቀው አይችልም ይሄ አይምሮ እግዚአብሔር ማወቅ አይችልም አብ በፍቅሩ ካልሳበ አብ በፍቅሩ ካልጠራ ልብህን ካልከፈተው አይሆን ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማይ ነገር በነግራችሁ እንዴት ታምናላችሁ ከሰማይ ከወረደው በቀር ወደ ሰማይ ይወጣ ማንንም የለም
እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በመድረ በዳ አባብን እንደሰቀለ እንዲሁ በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ሙሴ ምን እንዳረገ? በመድረ በዳ አባብን ምን እንዳረገ? እንደሰቀለ የሰው ልጅ እንዲሁ ይሰቀል ዘንድ ይገባዋል። ሙሴ በአላማው ላይ ከግብጽ ወጥተው ወደ ከነዓን ሲሄዱ አባብ በነደፋቸው ጊዜ ሙሴና አባብን አባብ ከፍ ባለ ስፍራ ላይ አስቀምጦ እንደነበረ በአባብ የተነደፈ ሰው ሁሉ ቀና ብሎ ያንን አባብ ባየ ጊዜ ምን ይሆን ነበር? ይድን ነበር። ልክ እንደዚሁ ሙሴ በመድረ በዳ አባብን እንደሰቀለ የሰው ልጅ ምን ይል ዘንድ? ይሰቀል ዘንድ። ሙሴ አባቡን ሰቅሎ የነሐሱን አባብ ሰው ሁሉ ቀና ሲል ይድን ነበር። ልክ እንደዚሁ በቀራንዮ መስቀል ላይ በእንጨት ላይ የናዝሬቱ ኢየሱስ የይሁዳ አንበሳ ስለ ሰው ልጆች ኃጢአት ምን አለ? ተሰቀለ። በርሱ የሚያምን ምን አይልበትም? አይፈረድበትም። በርሱ የሚያምን ምን ይኖረዋል? የዘላለም ሕይወት። እሺ ጩሁና የዘላለም ሕይወት በሉ። የዘላለም ሕይወት በብር አይገኝም። የዘላለም ሕይወት በወርቅ አይገኝም። የዘላለም ሕይወት በእውቀት አይገኝም። በርሱ የሚያምን ግን ምን ይኖረዋል? የዘላለም ሕይወት። በስብከት ሞኝነት ለተቀበሉ ምን ይሆንላቸዋል? መዳን። እስቲ ጆቻችሁን አንሱና መዳን ለኔ ይሆንልኛል በሉ። መዳን ከታች የለም። መዳን ከየት ነው? ከላይ ነው። በርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ ምን እንዳይል? እንዳይጠፋ። በርሱ ለሚያምን ሁሉ እግዚአብሔር የዘላለም ሕይወት ምን ብሏል? ሰጥቷል። የዘላለም ሕይወት የሚገኘው በርሱ ምን በማለት ነው? በማመን ነው። የእግዚአብሔር ፕሮግራም ደስ አይልም? ለግሩፕ አይደለም፣ እግዚአብሔር ለሁሉም ነው። ማንም እንዳይጠፋ አንዱ ስለ ሁሉ ምን አለ? ሞተ። እግዚአብሔር ልጁን ለሞት አሳልፎ የሰጠበት ጉዳይ ነው። እግዚአብሔር ብርና ወርቅ አይደለም የሰጠው፣ ልጁን ነው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በርሱ የሚያምን አይፈረድበትም፣ በማያምን ግን ባንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አንድም ጻድቅ የለም፣ አንድም አስተዋይ የለም። ሁሉም በአንድነት ምን ብለዋል? ረክሰዋል። ስለዚህ በስራም እንኳን እንግባ ብንል በስራ ልንገባ አንችልም። እግዚአብሔር ለልጁ ሳይራራ ኤሎሄ ኤሎሄ ላማ ሰባክታኒ፣ አምላኬ አምላኬ ስለምን ተውከኝ ሲል ጀርባውን የሰጠው መዳናችን መፈጸም ስላለበት መስዋዕት ሆኖ መታረድ ስለነበረበት ደም ሳይፈስ ስርየት የለምና ነውር የሌለበት ተንኮል የሌለበት ንጹህ የሆነው የክርስቶስ ደም መፍሰስ ስለነበረበት መዳናችን መፈጸም ስለነበረበት እግዚአብሔር ዝም አለው። ከፊቱ እንደ ደም ላብ እስኪያልበው ድረስ ተጨነቀ። አባት ሆይ ብትወድስ ይህ ጽዋ ከኔ ምን ይበል? ይለፋል። ዝም አለው። ያንተ ልጅ ቢሆን ኖሮ ያንቺ ልጅ ቢሆን ኖሮ ታስጨርሽ ነበር? ታስጨርስ ነበር? መፍቀዱንስ ፈቀድክ? ከመጨረሻው ትፈቅዳለህ? አይን እያየ ትችላለህ? ልጅስ ከመጨረሻው ቢራብ ትችላለህ? አንተ ትችያለሽ? አልችልም። ልጆቻችሁ ያለ ምክንያት ሲጮሁ አይደል እንዴ አንጀታችሁ የሚገላበጠው? አንጀታችን ዝም ብሎ የሚገላበጠው? ሕፃናችሁ ያልቅሱ እንላለን እንዴ? አንልም። አንጀታችን አይችልም። እግዚአብሔር ግን ዝም አለ። ለምን? እውነትና ምህረት መታረቅ አለባቸው፣ ግዴታ ነው። ዝም አለ እግዚአብሔር። ኢየሱስ ክርስቶስም እንደሚታረድ በግ በግ በሸላቾቹ ፊት ምን እንደሚል ዝም አልበዛ ሞ ያላለም፣ አልበቃ ሞ ያላለም፣ አልቻልኩም ትግስት ያለቀ አላለም፣ ታገሰ። ለምን? ዓለም በርሱ እንዲድን፣ ሁሉ ሰው የዘላለምን ህይወት እንዲያገኝ። ለምን? ማንም ሌላ መዳን ስለሌለ፣ ሌላ ማምለጫ ስለሌለ፣ ሌላ መንገድ ስለሌለ ዝም አለ። አዲሱ መንገድ መከፈት ነበረበት። አዲስ መንገድ መመረቅ ነበረበት። መስቀሉ ለኔ ነው፣ የሞተው ለኔ ነው። ማንም መንግስተ ሰማያት ሊያስገባን አይችልም። ሌላ መንገድ የለውም። እግዚአብሔር ብቸኛው መንገዱ ኢየሱስ ክርስቶስ ነው። መዳን ቀላል የሆነው ቀላል ስለሆነ ሳይሆን ኢየሱስ ፈጽሞ ስለከፈለ ነው። ሌላ መንገድ ቢኖር ልጄን አልሳልፍ ያልሰጥም፣ ሁላችሁም እንደምንም ብላችሁ በዚህ ግቡ ይለን ነበር። መዳን በስራ ቢሆን ሁላችሁም ሰርታችሁ ግቡ ይለን ነበር። ግን ሁሉም መስራት ስላልቻለ ኢየሱስ ሞተ። መዳን በሌላ በማንም
የለም አማራጭ መዳኛ የለም ኢየሱስና እንትና የሚባል አዳኝ መዳን በሌላ በማንም እንድንልበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ያለን አንድ ብቻ ነው መድኃኔዓለም ክርስቶስ እኔ ፈውሰኝ እንጂ በቃ ምንም አልፈልግም እንዳትሉ የሚበልጣል አቺካማ ታባሻካቶባ ራፓቺካ ቱፕራዲያካ የሚበልጣል ሱምድነው የዘላለም ምን